ሰላም ለእናንተ ይሁን። እንደምን አላችሁ የተከበራችሁ ተመልካቾቻችን። ይህ የአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ነው። ከሰዓቱ ዜናዎች ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። የዞኑ ሕዝብ እንደ ከዚህ ቀደሙ ከአጎራባች ሕዝቦች ጋር በፍቅርና በአብሮነት እንዲኖር እንሰራለን ሲሉ የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ አባፋሮ ተናግረዋል። ሕግን ለማስከበር መንግስት እየወሰደ ያለውን እርምጃ የሚደግፍ ሰላማዊ ሰልፍ በኦሮሞ ብሔረሰብ አስተዳደር ኬሚሴ ከተማ ተካሂዷል። ደምስ አረጋን ያዘጋጀው። በኦሮሞ ብሔረሰብ አስተዳደር ኬሚሴ ከተማ መንግስት ሰላምን ለማስከበር እየወሰደ ያለው እርምጃ የሚደግፍና የመንግስትን የልማት ስራ የሚያበረታታ ሰላማዊ ሰልፍ ተካሂደዋል። በሰልፍ ስነ ስርዓቱ ላይ የኬሚሴ ከተማ ደዌ ሀረዋና የደዋ ጨፋ ወረዳ ነዋሪዎች ተገኝተዋል። ሰልፈኞቹ መንግስት እየወሰደ ያለውን ህግ የማስከበር ዘመቻ እንደሚደግፉ ገልጸው ክልሉ ከገባበት የሰላም እጦት ለመውጣት ውይይትና ምክክርን ማስቀደም እንደሚገባም ይናገራሉ። የዞናችን ዋና አስተዳዳሪ ጁማ ሶላት ሰግዶ ሲወጣ ተገሏል። ያንን ግድያ የሚያወግዝ ነው። ከዚሁ ጋር ተያይዞ ልዩነትን አንፈልግም እያለ ነው የዞኑ ህዝብ። ከማንም ጋር ልዩነት አንፈልግም፣ አብረን ተመካክረን እንደ ድሮ ተፈቃቅረን መኖር አለብን። የሰው ልጅ ሰው ነው። ሁሉም ሰው ሰው ነው። ቋንቋና ሃይማኖት ከአካባቢው ወይም ከእናት የሚገኝ ነው። ስለዚህ በቋንቋና በተለያየ ነገር በሃይማኖት መለያየት የለብንም፣ እንደ ድሮ አንድ ሆነን ተፋቅረን መኖር አለብን የሚል ጥያቄ ነው። ብሔር ቋንቋ ይዞ የተፈጠረ ማንም የለ። ስለዚህ ከብሔራችን ከቋንቋችን በፊት ልናስቀድም የሚገባው ነገር ሰውን ነው። ስለዚህ ሰውን አስቀድመን ሁላችንም ቋንቋ መግባቢያ እንጂ የእግዚአብሔር መንግስት መግቢያ አይደለም፣ ሊያስገባም አይችልም። ስለዚህ ቋንቋ ለጊዜው ለምንነጋገርበት የምንግባባበት ነውና እዚሁ ቀሪ ስለሆነ ስለዚህ የመጨረሻ ቤታችንም እንዳናበላሽ ሃይማኖት ያለው ሰው ወደ አላስፈላጊ ነገር መግባት የለበትም እና ከዚህ በኋላ ይህንን ትምህርት ይህንን ሃይማኖታዊ ስርዓታችንን ጠብቀን መሄድ ይጠበቅብናል የሚል መልእክት አስተላልፋለሁ። አሁን እኔ የኔ ልጅ ነው አሁላታ እዚህ ላይ ሞቶ ያገኘሁት። አንተ የምትሞትበት ምክንያትም አታውቀውም። ሰው ልክ አውሬ ፍየል እንደምታንቅ ሰው ሰውን እየበላ ነው ያለው። ይሄ ከባህልም ከሃይማኖትም ውጭ ነው። ይሄ ጭራቅነት ነው። ይሄ ሰውነትም አይደለም፣ ጀግንነትም አይደለም፣ ይሄ እውቀትም አይደለም። አሁን ይሄ እንዲቆምልን ብለው ነው ህዝቡ ድጋፍ ያወጣ። አሁን ያሉት አመራሮች ድጋፍ አገኝቷል፣ መስራት ይችላሉ ብዬ ገምታለሁ። ህዝቡ በጣም ሰላም ጠምቶታል። በተለይ የጥይት ድምጽ የማንሰማበትን ጊዜ ነው የምንፈልገው የሚሉት ህጻናቶች ናቸው የበዙት። አንድ ነገር በጮኸ ቁጥር ልጆች ይደነግጣሉ። ትምህርት ለመሄድ የሚሳቀቁበት ጊዜ ነው የነበረው። አሁን ግን ያው ወደፊት መንግስት ሰላምን ካስከበረ ህዝቡ ከጎኑ እንደሚቆም ነው። ምክንያቱም ያለ ሰላም ተማሪዎች መማር አይችሉም፣ አዛውንቶችም በሰላም ወጥተው መግባት አይችሉም። ማንኛውም ህብረተሰብ ነጋዴ ምን በለው አርሶ አደርም ምን በለው ሰላም ሲኖር ነው ስራውን ሰርቶ የሚገባው። የሰላም ጸር የሆኑ አካላትን በመታገል ቀጠናውን ወደ ቀደመ ሰላሙና ልማቱ ለመመለስ በዞኑ አዲስ የተዋቀረው አመራር ቁርጠኛ ነው ሲሉ የኦሮሞ ብሔረሰብ ምክትል አስተዳዳሪና የሰላምና ደህንነት ኃላፊ አብዱ ጀማል ተናግረዋል። እንግዲህ የመጀመሪያው ስራ እኛ ህግን ማስከበር አለብን፣ ሰላም በአስተማማኝ ሁኔታ በዚህ ዞን መስፈት ይኖርበታል የሚል የጋራ አቋም ይዘናል። እንደሚታወቀው የቀድሞ ዋና አስተዳዳሪ ህልፈት ተከትሎ የመጣ አዲስ መዋቅር ነው። ስለዚህ የመጀመሪያው ስራ ህግን በዞኑ ውስጥ ማስከበር ይኖርብናል። ማንኛውም ይህንን አውቆ በአንድ በኩል በሰላማዊ መንገድ ለመንግስትና ለሰላም ካውንስሉ እጁን እንዲሰጥ የማድረግ ስራ መስራት ይኖርብናል የሚል የጋራ ተግባቦት ላይ የተደረሰበት ሁኔታ ነው ያለው። እንደ ከዚህ ቀደሙ የዞናችን ህዝብ ከአጎራባች ህዝቦች ጋር በአንድነትና በፍቅር እንዲኖር ከመቼውም ጊዜ በላይ ከማህበረሰቡ ጋር በቅርርብ ለመስራት ተዘጋጅተናል የሚሉት የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ናቸው። ከውስጣችንና ከውጫችን ያለውን ጽንፈኝነት ያለ ምህረት በመታገል ህዝቡን ወደ አብሮነት የማምጣት ወደ ወንድማማችነት የማምጣት አብሮ የመኖር ፍቅር ያለበትና እውነት ለመነጋገር በሃይማኖት በብሔር በቋንቋ ሳይለያይ ተቃቅፎ የኖረ አካባቢ ስለሆነ ይህንን ወደ ነበረበት መመለስ አለበት ነው። ይህንን ያበላሸው ከመሀላችን የነጠቀው
የብሔር ጽንፈኝነት፣ የሃይማኖት ጽንፈኝነት፣ ሌሎቹም በተለያየ የግል ፍላጎትና የግል ጥቅመኞች ናቸው እና በዚህ አካባቢ ይህን ችግር የፈጠሩት። ይህንን ያወገዘ ትልቅ ሰልፍ ነው ማለት የመጀመሪያው መልእክቴ እሱ ነው። ሁለተኛውና ዋነኛው እንደሚታወቀው የህግ ማስከበር ዘመቻው ይቀጥል። አሁን ያለው አጠቃላይ በአዲስ የተደራጀው አመራር ከመጣ ማግስት በተለይ እንግዲህ በዞናችን የተፈጠረውን ችግር ይታወቃል። ያንም መነሻ ያደረገ ማህበረሰባችን ታላቅ ውጭትና ትልቅ የሆነ መነሳሳት ፈጥሯል። ይህንን በማስተባበር ታላቁ ህዝብ አሁንም የህግ ማስከበር ሂደታችሁ መልካም ጅምር ነው ያለው፣ ጅምራችሁን ቀጥሉበት የሚል ነው። ለተገልጋዮች ቀልጣፋና ውጤታማ አገልግሎት በመስጠት የመልካም አስተዳደር ችግሮችን ለመቅረፍ እንደሚሰሩ የደቡብ ወሎ ዞን የመንግስት ሰራተኞች ገለጹ። የደቡብ ወሎ ዞን አስተዳደር በ2017 ዓ.ም የመልካም አስተዳደር እቅድ ዙሪያ ከዞኑ ጠቅላላ የመንግስት ሰራተኞች ጋር በደሴ ከተማ ውይይት አካሂዷል። አንተነህ ጸጋዬ ተጨማሪ ዘገባ አለው። አገልግሎት ፈልገው የሚመጡ ዜጎችን በሚፈለገው አግባብ ማገልገል የእያንዳንዱ አገልግሎት ሰጪ ተቋም ተግባርና ኃላፊነት ነው። በመሆኑም ለተገልጋዮች ቀልጣፋና ውጤታማ አገልግሎትን በመስጠት የመልካም አስተዳደር ችግሮችን ለመቅረፍ እንደሚሰሩ የደቡብ ወሎ ዞን የመንግስት ሰራተኞች ገልጸዋል። አጠቃላይ የዚህ የመንግስት አገልግሎት አሰጣጥ ማህበረሰቡን ሊያማርር የማይችል በተገቢ ሁኔታ ሁሉም የተጣለበትን ኃላፊነት መወጣት መቻል እንዳለበት እኔም አምናለሁኝ እና ይህንን ደግሞ መንግስት እንዴት መሆን አለበት የሚለው ለወደፊቱ ሁሉም አቅዶ በተለይ የተጀመረውን የሪፎርም ስራ በደንብ አጠናክሮ መቀጠል መቻል አለበት። ለምንሰራው ስራ 8 ሰዓት እያንዳንዳችን ባለሙያ ተገልጋይ ቢሮ ሲመጣ ሳያጣን አገልግሎት መስጠት አለብን እያንዳንዳችን። ስለዚህ አሁን የተሻሉ ወረዳዎች እንደ መምሪያችን በዚህ ልክ እስከታች ድረስ ሁሉም መምሪያዎቻችን የተሻለ ደረጃ አፈጻጸም እንዲኖራቸውና የህዝብን ችግር እየፈታን ልንሄድ ይገባል። የአስተያየት መስጫ መዝገብ እያንዳንዱ ተቋም ሊኖረው ይገባል። የዳሰሳ ጥናት አካሂዶ ከ2016 ችግሮቻችን ህዝብ ያማረረባቸውን ችግሮች በእቅዶቻችን አካተን ልንፈታ ይገባል። የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በዞኑ ሲቪል ሰርቪስና በሌሎችም አካላት የተሰራው የዳሰሳና የምስለ ጥናት እንደሚያሳየው በአብዛኛው መስሪያ ቤቶች ከፍተኛ የሆነ የመልካም አስተዳደር ችግር ይስተዋላል ብለዋል። በመንግስት ተቋሞች ውስጥ እንዴት ነው የመንግስት ሰራተኛው እና የመንግስት አመራሮች አገልግሎት እየሰጡ ያሉት የሚለው በተገቢው መንገድ ታይቷል። እንግዲህ ሳምፕሉም በቂ ሳምፕል ነው። ወደ 248 አካባቢ ተቋማቶች ቼክ ተደርገዋል። ቼክ ሲደረግ የተገኘው ነገር ማህበረሰቡ ያነሳውን ነገር ነው። ችግሮች አሉ። አገልግሎት በቢሮ የመግባት ችግር አለ። ቢሮ ተረጋግቶ የመቀመጥ ችግር አለ። አዳምጦ ለማህበረሰቡ ተገቢ ምላሽ የመስጠት ችግር አለ። የአገልግሎት ጥራት ችግር አለ። የፍትሐዊነት ችግር አለ። እዛም እዚህም የሚታዩ የሌብነት እና አገልግሎትን በገንዘብ የመግዛት እንቅስቃሴዎች እየታዩ ስለሆነ ይሄኛውም የህዝቡን ያነሳልንን ሀሳብ የሚያጠናክር ግኝት አግኝተናል። የአገልግሎት አሰጣጥ ጉድለቶችም ማህበረሰቡን በማማረር ለሰላም እጦቱ ተጨማሪ ምክንያት እንዳይሆኑ የመንግስት ሰራተኞች የሚጠበቅባቸውን ኃላፊነት እንዲወጡም አሳስበዋል። ማህበረሰቡ ወደ ምሬት ውስጥ ከገባ ለሌላ ችግር ውስጥ የሚዳርገን ስለሆነ ይሄን ችግር ትንሽ ቆም ብሎ ገምግሞ በ2017 ዓ.ም ችግሩን የሚፈታ አቅጣጫና መግባባት አገልግሎት ከሚሰጠው የማህበረሰብ ክፍልም ጋር አገልግሎት ከሚፈልገው የማህበረሰብ ክፍልም ጋር አገልግሎት ከሚሰጠው የመንግስት አመራርና የመንግስት ሰራተኛም ጋር መወያየት አስፈላጊ ሆኖ ስለተገኘ ዋናውም አንዱ ችግር የተጠያቂነት ስርዓትን በአግባቡ የመተግበር ችግር ስለነበረ ይህን ችግር በቀጣይ በ2017 ዓ.ም ግንዛቤ ፈጠራ፣ በችግሩ ላይ መግባባት፣ ኃላፊነት እንዲወስድ ማድረግ ኤንድ ዘይን ተጠያቂነት አኮርዲንግሊ ተግባራዊ የሚደረግበት ሁኔታ ይኖራል። የደቡብ ወሎ ዞን አስተዳደር በ2017 ዓ.ም የመልካም አስተዳደር እቅድ ዙሪያ ከዞኑ ጠቅላላ የመንግስት ሰራተኞች ጋር በደሴ ከተማ ውይይት አካሂዷል። ውድ ተመልካቾቻችን ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ የተከታተላችሁን ስለሆነ ከልብ እናመሰግናለን። ዜናዎቻችን ከደሴ ስቱዲዮ አሁንም ቀጥለዋል። ወደ ቀጣዩ ዜና እናመራለን። በኦሮሞ ብሔረሰብ አስተዳደር በየጊዜው የሚካሄደው የክረምት በጎ ፍቃድ ተግባር ባህል እየሆነ መምጣቱ ተገልጿል። በብሔረሰብ አስተዳደሩ በ130 ቀበሌዎች የበጎ ፍቃድ ተግባሩ እየተካሄደ መሆኑን የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ ሰለሞን ይትባረክ ተናግረዋል። በኬሚሴ ከተማ ለአቅመ ደካሞች የቤት ግንባታ መርሃ ግብር የብሔረሰብ አስተዳደሩ ተቀዳሚ ምክትል ዋና አስተዳዳሪ በተገኙበት ተካሂዷል። ይማም ኢብራሂም ዝርዝር ዘገባውን ይነግረናል።
በከሚሴ ከተማ ለአቅመ ደካሞች የቤት ግንባታ ማስጀመሪያ መርሃ ግብር የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ በተገኙበት ተካሂዷል። በማስጀመሪያ መርሃ ግብሩ የተሳተፉ ወጣቶች በበጎ ፍቃድ ተግባር ላይ በመሳተፋቸው መደሰታቸውን ገልጸው ሌሎች ወጣቶችም በዚህ ተግባር ላይ መሳተፍ ይገባቸዋል ብለዋል። እየተደጋገፉ መሄድ በጣም የተሻለና ያማረ ነው። መደጋገፍም አለባቸው። ሁላችንም እርስ በርስ እየተደጋገፍን እየተቻቻልን ብንሄድ በጣም የሚያስደስት ነገር ነው፣ ከመጠን በላይ ማለት ነው። አይነ በሲሮች፣ ደካሞች፣ ጧሪ ቀባሪ የሌላቸውን የምግብ ድጋፍ አድርገናል። በዛም በተጨማሪ ሸራ እየለበሱ የሚተኙትን ወገኖቻችንን ይሄው እንደምታዩት አሁን ቤት እያደስን ነው። በጣም ደስ ይላል። በቃ ይሄ እኛ ወጣቶቹም ያሉት በቃ የስራ እድል ራሱ ባይፈጠርልን እኛ የነፍስ ዋጋ ሰርተናል። በቃ ደስ የሚል ነው። ይሄን የምንቀጥልበት ነገር ነው። ካሁን በኋላ የምናቆም ነገር አይደለም፣ በዚሁ እንቀጥላለን በማለት እየሰራንበት እንገኛለን። የከሚሴ ከተማ አስተዳደር ምክትል ከንቲባ ሸሪፍ ቃሲም የበጎ ፈቃድ አገልግሎት በከተማው በሁሉም ዘርፍ እየተካሄደ መሆኑን ገልጸው ለአቅመ ደካሞች የጋራ መኖሪያ ቤት ገንብቶ ለማስረከብ ወደ ስራ መገባቱንም ገልጸዋል። ቤት ያፈሰባቸው ያረጀባቸውን በክረምት እንዳይቸገሩ ቀጣይም ጥሩ ቤት ውስጥ እንዲኖሩ የማድረግ ስራ ነው እየሰራን ያለ ነው እና ይሄ ተግባር በሁሉም ቀበሌ ይቀጥላል። ዛሬ በይፋ አስጀምረነዋል። እንዳጠቃላይ በሁሉም ቀበሌ ደግሞ 12 ቤት እንገነባለን ብለን ያቀድ ነው። በተጨማሪ ከዚህ በኋላ ደግሞ የእነዚህን የአቅመ ደካማ ቤቶች እና ቤት የሌላቸውን ሰዎች አሰባስበን አንድ ላይ በጂ ፕላስ 3 800 ካሬ ሜትር መሬት አዘጋጅተናል። ለዚህ ኮሚቴ አዋቅረን ፕላን አዘጋጅተን ወደ ተግባር ገብተናል። ቀጣይ ደግሞ በዋናነት ይህን ስራ ለመስራት ለመቀጠል ዝግጁ ሆነን እየሰራን ያለ ነው ለማለት ነው። የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰለሞን ይትባረክ በብሔረሰብ አስተዳደሩ በ130 ቀበሌዎች የበጎ ፍቃድ ተግባር እየተካሄደ መሆኑን ገልጸዋል። እንደ ዞን 130 ቀበሌ ላይ አዲስ ቤት ግንባታዎች፣ ቤቶች ይጠገናሉ። እያንዳንዱ ቀበሌ ላይ እድሳት ሁለት ሁለት ይጠበቃል። እያንዳንዱ ቀበሌ ላይ አዲስ ቤት ግንባታ አንዳንድ በየቀበሌ ይዘናል እቅድ። ይሄ ሲታይ በጣም በርካታ ለውጦች የታይበት በጣም ማህበረሰቡን በተለይ ደግሞ አሁን ክረምቱ ጋር ተያይዞ የሚፈጠረውን ችግር የቀለበሰ ነው ብለን እናስባለን። አሁን በቀጣይም አንዳንድ ወረዳዎች እንደ በግንባታ ደረጃ በህንፃ ደረጃ ዲዛይን አሰርተው ማህበረሰቡን ለማሳተፍ ጥረት እያደረጉ ያሉበት ሁኔታ አለ። እንደ ከሚሴ ከተማ አስተዳደር ብናይ እንዲሁም ደግሞ ደዋ ጨፋ ሸክላ የሚባል ከተማ ላይ 24 የአቅመ ደካሞችን የሚይዝ የጋራ መኖሪያ ቤት እየሰሩ ያሉበት ሁኔታ እጅግ ተሞክሮ ሊወሰድባቸውና በቀጣይም ሌሎች ከተሞችና ወረዳዎች ላይ ሊስፋፋ የሚገባ ተግባር ነው ብለን እናስባለን። በከሚሴ ከተማ የተጀመረው የአቅመ ደካሞችን ቤት የመገንባት ተግባር በሁሉም አካባቢዎች ተጠናክሮ እንደሚቀጥል ደግሞ የብሔረሰብ አስተዳደሩ ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ አስረድተዋል። ዛሬ ከሚሴ ከተማ ላይ በጋራ እንደያየን እንዳለ ነው ትልቁ ነገር የደሃ ደሃ ቤት የግንባታ ፕሮግራማችን በስፋት እየቀጠለ ነው ያለው። ዛሬ የምንገኝበት የከሚሴ ከተማ አስተዳደር 01 ቀበሌ ወይም ላፍቶ የሚባል ቀበሌ ላይ ነው። እዚህም እየገነባን ያለው ቤት እናታችን እንደምናውቀው ትንሽ የኢኮኖሚም ችግር ያለባቸው የድሃ ድሃ ብቻ ሳይሆኑ የአካል ጉዳተኛ ናቸው፣ አይነ በሲር ናቸው። ይህንን ትልቅ ፕሮግራም በአጠቃላይ አመራሩ ንቅናቄ ተፈጥሮ ዛሬ 4 ቤቶች በከሚሴ ከተማ አጠቃላይ አመራሩ ይህን መርሃ ግብር አስጀምሮ እየሰራ ነው ያለው። በመጨረሻም የኮምቦልቻ ከተማ አስተዳደር ሁሉንም ተቋማት በማስተባበር ከ1 ሚሊዮን ብር በላይ በሆነ ወጪ ለ460 አረጋውያንና አቅመ ደካሞች በነፍስ ወከፍ 25 ኪሎ ግራም ዱቄት ድጋፍ መደረጉን የከተማ አስተዳደሩ ከንቲባ አቶ መሐመድ አሚን የሱፍ ተናግረዋል። ከተማችን ላይ በኢኮኖሚ ገቢያቸው እና እድሜያቸው ደግሞ ትልልቅ የሆኑ አረጋውያኖች በርካታ አሉን። ስለዚህ እነዚህ በየጊዜው ለከተማው የሚጠይቁት ጥያቄ ድጋፍ ያስፈልገናል፣ ምንበላው አጣን፣ በችግር ልንሞት ነው የሚል ስለሆነ በማህበርም አላቸው፣ በማህበርም ይጠይቁናል። ስለዚህ ያው በየጊዜው እኛ በቻል ነው ከከተማ አስተዳደሩ ከያዝ ነው ስራ ማስኬጃ ከየሴክተሩ አንስተን ለእነዚህ ሰዎች እንደግፋለን። በአሁኑ ሰዓትም 1 ሚሊዮን ብር ወጪ አድርገን ለአንድ ሰው 25 ኪሎ ዱቄት ለ460 አረጋውያን ነው እየሰጠን ያለ ነው።
ድጋፍ የተደረገላቸው የህብረተሰብ ክፍሎች በበኩላቸው ከተማ አስተዳደሩ ከዚህ ቀደም ተመሳሳይ ድጋፍ ማድረጉን ገልጸው የኑሮ ውድነቱ ጫና ከፍተኛ በሆነበት ወቅት የተደረገላቸው ድጋፍ ለኑሯቸው አጋዥ እንደሚሆናቸው ገልጸዋል። ከተማ አስተዳደሩ ላደረገውም ድጋፍ ምስጋና አቅርበዋል። በዚህ በክረምት ላይ ምንም አይነት በአሁኑ ሰዓት በማናውቀው ነገር ዋጋ በናረበት ሰዓት ላይ ደርሶልናል። በጣም ደካሞች፣ በጣም ከቤት የማይንቀሳቀሱ ከመንደር እንጀራ እየተለመነላቸው የሚበሉ አረጋውያኖችን ነው አሁን ዛሬ ይረዳለን እና በጣም ነው የተደሰት ነው እና ከተማ አስተዳደሩን በጣም ነው የምናመሰግነው። ካለው በጀት ላይ በአሁኑ ሰዓት አረጋውያን የኔ እናት የኔ አባት ብሎ በመርዳቱ በጣም ደስተኛ ነን። እግዚአብሔር ጨምሮ ይስጥልን ነው የምንለው። አንድ ሳህን እህል 230-240 ብር እየተሸጠ ባለበት ወቅት ይህን እርዳታ እስካሁንም አይተንም ሰምተንም አናውቅም። የኑሮ ውድነትም በጣም የተወጥሯን ህዝቡ መንግስታችን በጣም ነው የምናመሰግነው። ክረምት ነው፣ ልጆች ያላቸውም ዳቦ ጋግረው ለልጆቻቸው ይሰጣሉ። ስለዚህ ድጋፉ ጥሩ ነው። ወደፊት ግን መቀጠል አለበት። እንደገና ደግሞ አረጋውያን ሲባል አሁን ውስን አረጋውያንና ውስን አካል ጉዳተኛ ሊሆን ይችላል የተሰጠው። ወደፊት ግን ሁሉንም ባካተተ መልኩ ከተማ አስተዳደሩ በዚህ ይቀጥል ይበርታ ነው የምንለው። ከተማ አስተዳደሩ ብቻ ሳይሆን ባለሀብቶችም እንደ ዜጋ እንደ ሀገር እዚህ ሀገር ላይ ባለሀብቶቹ ነው ለእነዚህ ዜጎች ዝም የሚያሰኝ ቀን አይደለም። ምክንያቱም ከኑሮ ውድነቱ አንጻር ሲታይ በልቶ የማያድርም አለ። የኮምቦልቻ ከተማ አስተዳደር ከንቲባ የከተማ መሰረተ ልማት ግንባታን ከማካሄድ ጎን ለጎን ሰው ተኮር ለሆኑ ተግባራት ልዩ ትኩረት መሰጠቱን ገልጸው በቀጣይም ድጋፉ ተጠናክሮ እንደሚቀጥል ተናግረዋል። ባለሀብቱም በመደጋገፍ መንግስትም እነዚህን ዝቅተኛ ማህበረሰብ ካልደገፍናቸው አሁን ካለው ኑሮ ውድነት አንጻር በረሃብ ችግር ውስጥ ሊገቡብን ይችላሉ እና ይህንን ታሳቢ በማድረግ እነሱ እኛ መንግስት ከጎናቸው ለመሆኑ ለማረጋገጥ ያደረግነው ነው። ድጋፉ ወደ በቀጣይም እንቀጥላለን። መረጃውን ያደረሰን የኮምቦልቻ ከተማ አስተዳደር የመንግስት ኮሚኒኬሽን ነው። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። እኛም መርጣችሁ ስለምትከታተሉ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር ጀማል ኢማም አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜን ተመኘሁ።